ጠቅላይ ሚኒስትሩ በጦር ግንባር መገኘት የሰራዊቱን ሞራል ቡስት ከማድረግ አኳያ ትልቅ ሚና ተጫውቷል። የውጭ ሚዲያዎች የውጭ መንግስታት በሙሉ የሚያወሩት አሁን እንዴት ያንድ ሀገር መሪ ጦር ሜዳ ይዘምታል። ጠቅላይ ሚኒስትሩ ሎኬሽን ልትነግረኝ ትፈልጋለህ ትችላለህ የትኛው የጦር ግንባር ነው ያሉት አይነት ጥያቄ ጠይቋልና ከዚህ ምን ትረዳለህ መሰለህ? አልጀዚራን ብለው ፍራንስ 24 ሌሎችም የጠቅላይ ሚኒስትሩን ሎኬሽን ማወቅ ይፈልጋሉ። ምዕራባውያን ማጣጣል ሲፈልጉ ባይዘምትም ያጣጥሉበታል ቢዘምትም ያጣጥሉበታል። ዝም ብለው ግለሰቦች ወይም የተወሰኑ ቡድኖች እንዳይመስልህ ነገሩ እስከ ዋይት ሃውስ ድረስ ኮኔክትድ የሆነ ቼን አለ። በአካል የአገር መሪ ሆኖ ጦር ለመምራት ለኢትዮጵያውያኖች ካልቸር ነው። ፓትሪስ ሉሙምባን ከገደሉት በኋላ በአሲድ እኮ ነው ኢቭን ሰውነቱ እንዳይለይ ያርገው ያቃጠሉት። ህዋት እያደረገ ያለው ስሌቭ ማስተሮቹም ያደርጉት የሚያዙትን ነው እያደረገ ያለው። 7 ቀን ተሰጥቷቸዋል። እንግዲህ አይሮ ነው 24 አወርስ ራሱ መቆየት ያለባቸው ሲያጠፉ ከኖሩት አንጻር ጠቅላይ ሚኒስትር አብይ ነው ለዚህ ቦታ ኖሚኔት ያደረጋት። ታስታውስ እንደሆነ አንዳንድ ቦታ ላይ የጠቅላይ ሚኒስትር አብይ ፎቶ ያለበት ቲሸርት በመልመስ ሁሉ ታይታለች። ምን ያህል እስስት የሆነ ፐርሰናሊቲ እንደሆነ ፕሮዳክቲቭ ሶሳይቲ እስካለ ጊዜ ድረስ ምርታማ የሆነ ማህበረሰብ እስከገነባን ድረስ የጠፋ ንብረት ይመለሳል። ከሁሉም ዴንጀሮሱ የጠፋ ጄኔሬሽን የጠፋ ትውልድን ነው መመለስ የማትችለው። ፕሮፌሰር የሳሐቅና ኃይሌ ገብረስላሴ ታስታውስ እንደሆነ ኢህአዴግን ከቅንጅት ጋር ለማስታረቅ እንትን ድረስ ሄደው ነበር እስር ቤት ምናምን ተመላልሰዋል። ማንኛውም ኢትዮጵያዊ መበርበር ካለበት ይበረበራል። አብይ ከጠመንጃ ውጪ ሌላ ነገር የሚያስብ ሰው አይደለም አይነት ጠቅላይ ሚኒስትራችንን ዝቅ ለማድረግ ዶናልድ ያማማቶ የሚባለው ሰውዬ አብይ አዳምጥም ሰው አይሰማም የሚባለውን አይሰማም እስከ ማለት ደርሰዋል። ሪሊ አሉ በኢትዮጵያ ጉዳይ ሁሉ ጊዜ አይናቸው ደም የሚለብስ አገሮች አሉ። እዚህ አገር ጤና ይስጥልን ውዴኛ ቲቪ ተመልካቾቻችን እንደምን ሰንብታችኋል? ይህኛና የተቀረው ዓለም የሚለው ፕሮግራማችን ነው። እኛና የተቀረው ዓለም ፕሮግራማችን በእኔ አቅራቢነት እኔ እንግዳወርቅ ገበየው እንዲሁም በመካከለኛውና ምስራቅ እንዲሁም በመስራቅ አፍሪካ ፖለቲካ ተንታኝነት የሚታወቁት አቶ ንጉሴ ብርሃኑ ተንታኝነት የሚቀርብ ፕሮግራም ነው። በዚህ ፕሮግራም ማገራዊ ጉዳዮችን እናነሳለን። እዚህ ምስራቅ አፍሪካ አካባቢ በተለይ አሁን ላይ ያለውን የጦርነትና የሰላም መታጣት እንዲሁም በዚህ ጉዳይ ላይ የምዕራባውያንና የአሜሪካ ኢንተርፌራንስ ምን ይመስላል የሚለውን ጉዳይ ነው ላለፉት ወራት እየተነተነን የቆየነው። ዛሬም ከዚሁ ጋር በተያያዘ በኢትዮጵያ ላይ አንዳንድ የሚሰሩ ሴራዎችን የሚያጋልጡ ስራዎችን ሰራለን። እሱን ፕሮግራማችን እስከመጨረሻው እንድትከታተሉ ጋብዛለሁ። እንዲሁም የፕሮግራማችን ለሌሎች እንዲደርስ ሼር እንድታደርጉት እናንተም ሌሎች የኛ ቲቪ ፕሮግራሞች እንዳያመልጣችሁ ሰብስክራይብ እንድታደርጉ ጋብዛለሁ። መልካም ቆይታ። ንጉሴ እንግዲህ ድጋሚ ዛሬ ተገናኝተናል። የባለፈው ፕሮግራም ላይ ከኔ ጋር ነበርንም የገባ ነው። በጣም ብዙ አዳዲስ ነገሮች አፕን አድርገዋል ከባለፈው ከመጨረሻ ከተገናኘንበት ጊዜ። አጫጭሮቹን እናንሳና ወደ ጠለቅ ብለን ወደምናያቸው ጉዳዮች እንግባ። ሰኞ ዕለት መሰለኝ ጠቅላይ ሚኒስትራችን ማክሰኞ ዕለት ነው ወደ ግንባር እንደሚዘምት የገለጸው። ላስ በአለፈው ፕሮግራማችን አውርተነው ነበር እሱ ነገርና ምን ያህል እንደው ተጽኑ ይፈጥራል ወይ ምን አይነት ለውጥ ያመጣል። ይሁን እንግዲህ ዛሬ ወደ ስቱዲዮ እየመጣሁ ከሰማሁት ብንጀምር ትልቅ ለውጥ አምጥቷል። ያው ከዚህ በፊትም እንዳልነው ነው የሳቸው በጦር ሜዳ ተገኝተው ከኢትዮጵያ መከላከያ ሰራዊት ጋር አብረው መስዋዕትነት ለመክፈል በመዘጋጀታቸው ብዙ ተጽኑ ፈጣሪ የሚባሉ ሰዎች የሳቸውን አሪያ ለመከተል ቃል ገብተዋል። እሳቸውን በጦር ግንባር በተገኙበት ቦታ ዛሬ እንደሰማው ሁለት ቦታ
ከካዛኪስታን ጋር የሚቀራረብ ከአውሮፓ ጋር ቡን የሚያስብል ካዛኪስታ እርግጠኛ አይደለሁ የሚባል ቦታ ጨፍራን በጣም ከፍተኛ ስትራቴጂክ የሆኑ ጠላት በስትራቴጂካዊ ምሽግነት ይጠቀምባቸው ቦታዎች ሰብረው ገብተዋል ተቆጣጥረዋል ቦታዎች በጣም የሚያበረታታ ነው ያው ደጋግመን እንል ነበር የኔ ህዋህትን እንደው የጦር ብቃት በጣም እንደው ያገነነው የአውሮፓውያን እና አሜሪካውያን እርዳታ እንደሆነ በደንብ ይስማይ ነበር ያንሐል አቅምና ችሎታ ወይም ደግሞ የሀገር ፍቅር ምናምንና ተመርኩዞ አይደለም ጦርነቱን የጀመረው በአብዛኛው በጥላቻ በቂም ለኢትዮጵያዊነት ባለው በተለይ ኢትዮጵያዊነትን በጣም ስለሚጠሉ ያነበር ድራይቪንግ ፎርሳቸው ለነሱ ጥላቻና ንቀት ከዛ ደግሞ ዘረፋው ምናምኑ እንዳለ ሆኖ ማለት ነው ሶ አይ ቲንክ የጠቅላይ ሚኒስትሩ በጦር ግንባር መገኘት የሰራዊቱን ሞራል ቡስት ከማድረግ አቆያ ትልቅ ሚና ተጫውቷል ከዛ በተረፈ ደግሞ ሁላችንም ፊል እንድናረጋው የጦርነቱን መጠን እንዲሰማን በትክክል እንድንረዳው አድርጎናል ብዬ አስባለሁና በጣም ደስ የሚል የድል ዜና ነው ዛሬ ተሰማው በጣም ጥሩ ምናልባት የሳቸውን መዝመት አስመልክቶ የውጭ ዜጎች ያሰጧቸው አስተያየቶች ነበሩ አንዳንዶቹ ፎቶ ይላኩልን ከግንባር ካለዛና ምናቸውን ማርቲን ፕላውት የጻፈው ላይ ፎቶ ካላከ አናምንም አይነት ነገር ነው ሌሎቹ ደግሞ ምስራ አፍሪካ ውስጥ ለዙ ብሎ የሚሞት መሪ የለም ሊኖር አይችልም የሚል ስለኛ ያላቸውን ፓራዳይም አመለካከት የሚያንጸባርቅ ነገር ዶክተር አቢ ሊያረጉት አይችሉም የምር ዘምተው አይደለም በቃ ዝም ብሎ የሆነ ሴሪሞኒያል የሆነ ነገር ነው ያረጉት እንጂ ሊዘምተው አይችሉም የሚል ነገር ነው ሳቸው ያመረረ ነገር ነው ያደረጉት ስልጣኑን ለምክትል ጠቅላይ ሚኒስትሩ አስረክበው ኦፊሰሮች እዚህ እንዲሰሩ አድርገው ነው በሲጻፍ ምናልባት ዜና ዘገባው ላይ ኮሎኔል ተብሎ ነው የሚጻፈው ጦር ሜዳ ላይ ነው ያሉት በዛ በጦር ላይ የተሳትፎ ንቁ ተሳትፎ ተጨባጭ የምር ውጊያ ላይ እንዳሉ የሚያሳዩ ነገሮች ነው የሆኑ ያሉትና የነሱ ግን አሁን እኔ ማየት የምፈልገው ይሄን ነበር ዛሬ ቪዲዮ ወጥቷል እሳቸው ከጦር ግንባር እንትን ያረጉትና ምን የሚሉ ይመስላል ከጦር የጦር ኃይሎች ጠቅላይ አዛዥነታቸውን ባግባቡ እየተወጡት ነው አሁን ብዙ ጊዜ የጦር ኃይሎች ጠቅላይ አዛዥ ሲባል you don't have to be ግንባር ድረስ መሄድ የለብህም ግን አሁን አገሪቱ ካለችበት ያው ጦሩን በበላይነት የሚያዙት በክሪቲካል በሆኑ የሚሊተሪ ኦፕሬሽን ወይም ደግሞ ይሄ ወታደራዊ ግዳጆች የሳቸው ጠቅላይ አዛዥነት እንደተጠበቀ ነው ጦር ሜዳን ባይዘምቱ አሁን ግን ምንድነው ያው ካለው አስፈላጊነትና የሳቸው መኖር ደግሞ ምን ያህል ለውጥ ሊያመጣ እንደሚችል ከመረዳት ይሄ ማለት የሳቸው ዛም ሄድ ያው እንደሰማ ሆኖ ኢትዮጵያውያንን ብቻ አይደለም ተጽዕኖ የፈጠረባቸው ወይም ኢትዮጵያውያን ላይ ብቻ አይደለም ይሄ ተጽዕኖ ያረፈው የውጭ ሚዲያዎች የውጭ መንግስታት በሙሉ የሚያወሩት አሁን እንዴት ያ እንደ ሀገር መሪ ጦር ሜዳ ይዘምታል አይነት ያው ሁልጊዜ ከዚህ በፊት ደጋግመን ብለናታልች ነገር ምዕራባውያን ማጣጣል ሲፈልጉ ባይዘምትም ያጣጥሉበታል ቢዘምትም ያጣጥሉበት አውቀውታል ምዕራባውያን አሁን የጠቅላይ ሚኒስትሩ በጦር ሜዳ ግንባር መገኘት በጣም ለውጥ እንደሚያመጣ ያውቁታል ኦሬዲ ማምጥቷል so anyway ትችቱን እንደው ዝም ብለው ወደ ጎን እንተውና ግን ምዕራባውያን ከምን አንጻር ነው ጠቅላይ ሚኒስትር አሁን አንድ ማርቲን ፕላውት ነው እንት ላይ አይዋለው ትዊተር ላይ እንደው ጠቅላይ ሚኒስትሩ በትክክል ዘምተዋል ወይ እንደው ያያችሁ ካላችሁ ፎቶ ላኩልኝ ነው ያው ታቃለህ ከዛ ጀርባ ያለውን እንትን ፍላጎት ታቀዋለ ጠቅላይ ሚኒስትሩ የሚገኙበትን ሎኬሽን ፒን ፖይንትም ያረግላቸው ሰው ነው የሚፈልጉት ማርቲን ፕላውት ማለት የፈረንጅ ህዋት ማለት ምንም አሉ በሱ ሌቭል ህሊናቸውን ሸጠው ለገንዘብ የሚኖሩ ብዙ የምስራቅ አፍሪካ ጉዳይ ላይ የሚፈተፍቱ ብዙ የውጭ ዜጎች አሉ ዲፕሎማቶች አሮን አሁን በኋላ ላይ ደግሞ ወደሱን መጣለን ዩኤን የሚሰራውን ቲያትር አሁን ሰሞኑን ሰምተ ከሆነ ስለሱ ምናወራል ግን እነዚህ ሰዎች ዝም ብለው ግለሰቦች ወይም የተወሰኑ ቡድኖች እንዳይመስል ነገሩ እስከ ዋይት ሃውስ ድረስ ኮኔክትድ የሆነ ቼን አለ የኢትዮጵያን መንግስት ስም ማጥፋት ሀገሪቱን እንደ ሀገር
ልክ አውዳሚ የሆነ የርስ በርስ ጦርነት ውስጥ እንዳለን ልክ ቲፒኤልኤፍን እንደንተን አይደለም የሚያዩት እንደ አሸባሪ ቡድን አይደለም የሚያዩት ልክ መንግስትን የሚገዳደር አንድ ተቋም ወይም አንድ ቡድን አንድ ፖለቲካ ድርጅት አርገው ነው የሚያዩት so yachin picture ለማሳል 24/7 የውጭ ሚዲያዎቻውን የሚሰሩት ስራ ስም ማጥፋት ጦርነቱን የሌለ ትርጉም መስጠት ልክ አሁን ትናንትና አንድ የዜና ወኪል ሳይ ነበር ጠቅላይ ሚኒስትሩ ሁልጊዜ እንደሚሉት ነው የኖቤል ሽልማት ተሸላሚ ነገር ያረጋቸውና ከዛ በኋላ ግን ልክ ፌል ምን ነው ይወደቀ ያለ መንግስት ያስተዳደረ እንደሆነ አርገው ለመቀባባት ይሞክራሉና የምዕራባውያን ሚዲያ በጣም የጠቅላይ ሚኒስትሩን መዝመት ዲስክሬዲት ለማድረግ በጣም እየታገሉ ነው እየሞከሩ ነው ግን ዞሮ ዞሮ ትልቅ ለውጥ ማምጣት ይችላል የሳቸው ዛ የጦር ግንባር ላይ መገኘት በጣም ትልቅ ይሄ ፎቶን ያያችሁ አድራሻውን መታቁ ልክ አለ አይደለ የውነት ነው አይደለም አልዘምቷል አልዘመተም በሚል ጥያቄ ያስመስሉ የሰውየውን የጠቅላይ ሚኒስትሩን ሎኬሽን ማረጋገጥ የሚፈልጉ አሉ ፍራንስ 24 ከትናንት ወዲያ ነው ትናንትና አቃቢ ህጉን ዶክተር ጢሞቴዎስ ጌዲዮን ጢሞቴዎስን ሲያነጋግራቸው ነበር ያው እንደተለመደው ነው አሁን በጣም በቃ ፕራውድ የሚያደርጉ የመንግስት ባለስልጣናት ማለት እንዴት ደስ ይላል ጥሩ በሚባል ሁኔታ በርጋታና በደም በማስተላለፍ የሚችሉትን መልእክት በትክክል ነው አድሬስ ያደረጉትና የፍራንስ 24 ጋዜጠኛው የጠቅላይ ሚኒስትሩ ሎኬሽን ልትነግረኝ ትፈልጋለህ ትችላለህ የትኛው የጦር ግንባር ነው ያሉት አይነት ጥያቄ ጠይቋልና ከዚህ ምን ትረዳለህ መሰለህ አልጀዚራን ብለው ፍራንስ 24 ሌሎችም የጠቅላይ ሚኒስትሩን ሎኬሽን ማወቅ ይፈልጋሉና እርግጠኛ ነኝ ጠቅላይ ሚኒስትሩ በዚህ ጉዳይ ላይ በደንብ አዌር ይሆናሉ ብዬ ገምታለሁ ምን ያህል የሳቸው ሎኬሽን ሴንሲቲቭ ይሆን እንዳለ ይረዱታል ብዬ አምናለሁ በጣም ጥሩ ባይ ዘ ወይ እኛ ብዙ ጊዜ ነጮች የሞራል ያለን ሁሉም አፍሪካዊ መሪ በቀላሉ በገንዘብ ተገስቶ ለነሱ ፑፔት እንደሚሆን ነው የሚያስቡት ጀኒዩን የሆነ የዙ ፍቅር ያለው እንዳለ አርገው ያስቡ እርስ በርሱ ለገንዘብ ብሎ ሊገዳደል የሚችል አርገው ነው የሚያስቡት ለመቀበል የከበዳቸው እንዴት አንድ አፍሪካ መሪ ለዙ ሲል ለመሞት ይሄዳል የተመቻቸው የተመንግስትን ትቶ የሚልትና እስከዛሬ ምን መሰለ አፍሪካ ውስጥ የአፍሪካ መሪዎች ለኮሎኒያል ማስተሮቻቸው ኮሎኒያል ማስተር ምልፍ በእንግሊዝ ቅኝ ስር የነበሩ መሪዎች ንጻናው ጣለን በሚል ይታገሉ ይቆዩና እንግዲያው እንደምታቀው 1960ዎቹ እና 70ዎቹ በአብዛኛው አፍሪካ ሀገሮች ንጻ የወጡባቸው ዘመን ናቸው ሶ ቅኝ ገዙ የነበሩትን የውጭ መንግስታት ኮሎኒያሊስቶችን ከሀገር ካባረሩ በኋላ እርስ በርስ ነው እንደገና ደግሞ ሲታኮሱና ሲገዳደሉ የሚኖሩት ያው እንደምታውቀው አፍሪካ ከኮሎኒያሊዝም ነጻ ወጣ ነጻ ውጪ በሚባል የተመሰረቱ የጦር አንጃዎች በሙሉ በጦር አበጋዞች ምናምን ይሄ ምንድነው እንደ ህዋት ባሉ አይነት ድርጅቶች ነጻ ከወጡ በኋላ አውቶማቲካሊ ወደ ሌላ ፎርም ኦፍ ስሌቨሪ ነው የሚገቡት ምን ማለት ነው አይዘር በዲክታተሮች ነው የሚገዙት ኦር በኤትኒክ ትራይባል ቦኔ ፖለቲካ ሲስተም ውስጥ ይወድቃሉ ምናምን እና አውሮፓና አሜሪካ ሁልጊዜ ይሄ ነገር የተለመደ ትሬንድ ስለሆነ የኢትዮጵያው ጠቅላይ ሚኒስትር ስልጣኑን ለምክትሉ አስረክቦ በጦር ግንባር መገኘት ሰርፕራይዚንግ ነው የሚሆነባቸው ግን ለኢትዮጵያውያን የተለመደ ነው በኢትዮጵያ ታሪክ ማን እንደ አገር መሪ ሆኖ ጦር ሜዳ ያልተገኘ ማን አለ መለስ ብቻ ነው ኔትዝ የሚለኝ ኦኬ አለ ለማርያም ልትል ይችላል ግን እሱ አንደኛ የትንሽ ጊዜ ዘመን ነው ጦርነት አልነበረም ቢኖርም ህወሓቶች ከፈቀዱለት ምንድነው አውድ ውጪ የመንቀሳቀስ ስልጣን ያለው ሰው አልነበረም ዞሮ ዞሮ ሌሎችን የኢትዮጵያ ሀገር መሪዎች ካየ ግን በታሪካቸው ጦር ሜዳ በአካል የመገኘት ልምድ ያላቸው ናቸው ኢትዮጵያውያኖችም ብርቅ የማይሆንብን ለሱ ይመስለኛል አሁን የጠቅላይ ሚኒስትር አብይ ጦር ሜዳ እንደውም ውስጣችን እኮ ለምን ሄደው ሰራዊቱን አይዞሃላሉም ወይ ምናምን ስንል ምንገኝ እንኖራለን ኖርማል ስለሆነ ለኢትዮጵያውያን ጦር ሜዳ መዝመት ለኢትዮጵያ መሪዎች just part of their duty ነው እንደሚቆጠረው በብዙ አገራት ይሄ አልተለመደ ለዛ ነው ምዕራባውያን ትልቅ ነገር አድርገውት የሚያወሩት አሁን የሳቸውን መዝመት ማለት ነው እንዳልኩ ቅድም የአፍሪካ ሀገር የተለመደው ምንድን ነው ጦርነት ሲነሳ መሪዎች ተነስተው አገር ጥለው መጥፋት ነው ወይም ደግሞ አንዱ ሽፍታ ቡድን በሌላኛው ላይ በሌላው ሸነፈና
አትሮሽስ በሆነ ይሄን ልበል በጣም ጭካኔ በተሞላበት ሁኔታ መሪዎች ሲገደሉ እንግዲህ ከጋዳፊ ጀምሮ ያው አሜሪካኖቹና አውሮፓውያኖቹ እንደዛ ነው ዲዛይን የሚያርጉት አፍሪካ ውስጥ ያሉትን መሪዎች በዛው አይነት ሁኔታ ተዋርደው በራሳቸው ወገን እንዲገደሉ ያረጋቸዋል። ለምንድነው ብዙ ጊዜ እንዲዋረዱና በራሳቸው ወገን እንዲገደሉ የሚፈልጉት? ቂሙ እንዲያባራ አይፈልግም። አፍሪካ ውስጥ እዚህ ዛሬ ላይ ስልጣን ያዘው አንድ ትራይብ ወይም አንድ ብሔር አንደኛውን አታክ እንዲያረጋው ዴሊብሬትሊ ያዘጋጁታል። ይሄኛው ብሔር ይሄኛውን ያጠቃና እንደገና ኔክስት ታይም ላይ ይሄኛው ቂም እንዲወጣ ያደርጉታል። በብሔር ነው በሃይማኖት አለ በመናምና መሪዎች ብዙ ጊዜ አፍሪካ ውስጥ ስልጣን ላይ ሲሆኑ አስፈሪዎች ናቸው። ህዝቡ ነጠላን ጥፎ የሚሰግድላቸው አይነቶች ናቸው። ልክ ከስልጣን ሲወርዱ ደግሞ ጥፍርና ጆሮአቸውን አፍንጫቸውን ቆራርጦ እስከመካፈል የሚደርስ ጭካኔ የተሞላበት ግድያ እንደዛ እንዲያርጓቸው የሚያርጉት ማን ናቸው? አውሮፓና አሜሪካ ናቸው። በዛ አይነት ሁኔታ የተገደለው መሪ ወገን ኢምንዲስ እና all the way እንግዲህ በታሪካችን ከ19 ኮሎኒያሊስቶቹ ከአፍሪካ ከወጡ ጀምሮ አፍሪካው ሰላም ሆኖ ያቀ ዛት ዘ ዌይ ለሁሉ ጊዜ እንደዛ ሆነ እንድንቆይ ነው የሚፈልጉት። እና ሶ የኛ አገር መሪዎች የኛ ጠቅላይ ሚኒስትር somehow common የሆነ አንድ ተፈጥሯቸው ምንድነው አገር ፈተና ላይ ስትሆን እንደዚህ በጦርነት ስትታመስ ጦርነት የመምራት ከውጭም ይሁን ከውስጥ የተቃጣ ማንኛውንም ወረራ ጦር በመምራት ተሳትፎ አሳይተዋል። እና ምዕራባውያን ለዛ ነው ብርቅም የሆነባቸው። the only country ማለት ይችላል even throughout the world ነው ማውራ። ይሄ በድሮ ዘመን ነው እንግዲህ ነገስታት ወይ ምናምን ጦር ሲመሩ በታሪክ በፊልም በመናምን እና ይሆናል። በአካል የአገር መሪ ሆኖ ጦር ለመምራት ለኢትዮጵያውያኖች ካልቸር ነው ለልጆቹ ግን አይደለም። ለዚህ ነው ሰርፕራይዚንግ የምትሆነው። By the way ዋናው ነገር ኢትዮጵያ አገሩን የሚወደው ለፖለቲካዊ ጥቅም ብቻ ሳይሆን ከልብ በመነጨ ስሜት መሆኑን እንደ ሌሎች የአፍሪካ መሪዎች እንዳልሆነ ለዛም እነሱ ያላቾን ለአፍሪካ መሪዎች ያላቾን አመለካከት ሪቫይዝ እንዲያደርጉ የሚያደርግ ትልቅ አኩሪ ተግባር ነው። በዛ ላይ ደግሞ የሚፈልገው ውጤት መጥቷል። ለይሙን ተደርጎ የሚፈልገው ውጤት መምጣቱና ያለው ነገር መነቃቃቱ ደግሞ በጣም የሚገርም ትልቅ ነገር ነው። በሁሉም ግንባሮች የተነቃቃ ነገር ለሌሎቹ የህሉና ጉዳይ ነው። የሚገርም ነገር አሁን ምን መሰለ በኢትዮጵያ ኮንቴክስት ካየው የኢትዮጵያ አገር መሪዎች አንደኛ እንግዲህ አገር ያው ካልተገደልክ ስትሞትም እኮ ይገፋ አገዳደል ነው። I tell you this ኢትዮጵያ ላይ አደጋ ላይ ብትወድቅ እኮ ምዕራባውያን የአብይን ሞት መቀጣጫ ማድረጉሉ ይፈልጋሉ። ለሌሎች አፍሪካ መሪዎች መቀጣጫ እንዲሆን አድርገውት ምለ ያናህል ሽሩድ ናቸው ያናህል ክፉ ናቸው። አሁን ብዙ ጊዜ አይመስለንም እኛ ነጮች እንደዚህ ጥቁር የዋህ ነው። በነገራችን ላይ የጥቁር ህዝብ ኢሞሽናል ነን እኛ። አሁን አእምሯችን የማይቀበለው የጨካኔ ሌቭል አለን እኛ። አሁን እርግጠኛ ሆኜ ነው የምነግርህ ለምሳሌ ታስተውስ እንደሆነ ልክ የትግራይ ጦርነት በተጀመረ ሰሞን መነሻው ምን ነበር? ሰራዊቱ ከጀርባው ተወጋ ነው በመኪና እንዲገጩ ተደረገ ወዘተ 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 የምትሰማው ታሪክ ሁሉ ሆረር ፊልም ላይ ያለ ነገር ካልሆነ በስተቀር በእውን ይደረጋል ብለን ማታስበው ነው። ለምን ከኢትዮጵያውያን የመረዳት ችሎታ በላይ ነው። እንደዚህ አይነት አትሮሲቲ እኛ ሀገር የለም አይኖርም ብለን ነው የምናስበው። ያው ሪሊጂየስ ከመሆን ባህላችንም ካስተማረን ነገር እንዲህ አይነት ነገር በጣም ፈራለን። ነጮቹ ግን ብዙ አገር ያደረጉት ነገር ነው። አፍሪካ ውስጥ አረብ አገሮች ምናምን ሰዎች በጭካኔ እንዲገደሉ አሁን ከዚህ በፊትም እቺ ነገር ተቀቅሻታለሁ ከብት በቁመና መግደል ኢትዮጵያን ወታደር አድርጎት የማያውቀው for the first time in our history አሁን ከብት በቁመና መግደል ጠላትም እንኳን ቢሆን የጠላት ከብት በቁመና አትገል ከብት መዝረፍ ያለ ነው በኢትዮጵያ ታሪክ። ምንድነው ያጠቃሁን ወራበር ጠላት ብለ መታስበውን አሁን በግጦሽ መሬት በመናም ይጣሉ አሉ አይደለ በየቦታው ይደራረጉት ምንድነው ሰዎችን ካባረርክ በኋላ ከብታቸው ለዘርፍ ትችላለህ ያላቸው ለዘርፍ ትችላለህ ባሉበት ገለህ ባሉበት አቃጥለህ ምናምን የተለመደ አይደለም ለኢትዮጵያ። ይሄ ግን ቦስኒያ ሄርዞጎቪና ውስጥ ተደርጓል ሶሪያ ውስጥ ተደርጓል አሜሪካ ነበረች ሁለቱም ጋር የአሜሪካኖች የጦር ስትራቴጂ ነው። እነሱ ማጥፋት የሚፈልጉት የሚቀጥለው ትውልድ የሚቀጥለው ጄነሬሽን በራብም ጭምር እንዲቀጣ ነው። እዚህ ጋር ደግሞ ምን ይሏል እርዳታ መስጠት እንፈልጋለን ሰዎች ምግብ አጡ ምናምን ነው። ለምን በእርዳታ ስም ማስገባት የሚፈልጉት ሌላ ታሪክ ስለሆነ ነው። በእርዳታ ስም የጦር መሳሪያ በእርዳታ ስም
አደንዛዥ ጾች ያስገባሉ በርዳታስም በመዳህነትስም ምናምን የሚገባ ብዙ ብዙ ግፍ ብዙ ተንኮል አለ ሶ በዚህ በኩል እህል ያቃጥላሉ ከብቶች በቁም እንዲገደሉ ያደርጋሉ ግን የሚያደርጉት እነሱ ታቃለ ፈረንጆች ፊል ለፊት መጥተው እንደሱ አይነት ስራ አይሰሩ የሚሰራ ሰው ይከፍላሉ እንደሱ የሚያደርግላቸው ሰው ቀጥሮ ያስገባሉ እነዚህ መርሰነሪስም ይባሉ አሉ ስራቸው ደም የለመዱ መግደል የለመዱ ለምንም ፎር ኖ ሪዝን እኮ ነው ስለሚከፈላቸው የሚገሉ ሰዎች ስለሆኑ ሰው ለመግደል ፎር ኖ ሪዝን ሰው ለመግደል የተዘጋጀ ሰብእና ከብት ምን አለው እህል ማቃጠል ምን አለው ብሎ ነው የሚያስቡት ሶ የምዕራባውያን እንትን ሴራ በአብዛኛው አፍሪካ ውስጥ የነበሩ መሪዎችን በሚያሳዝንና በሚዘገንን ሁኔታ እንዲገደሉ አይ ዶንት ኖ ሰምተ መታከነ ፓትሪስ ሉሙምባን ከገደሉት በኋላ በአሲድ እኮ ነው ኢቭን ሰውነቱ እንዳይለይ ያርገው ያቃጠሉት አሲዱን ያርከፈከፉት ግን የራሱ የቅርብ ሰዎች ናቸው የፓትሪስ ሉሙምባ የቅርብ ጠባቂ የነበሩ ሰዎች ናቸው ያዘዟቸው ግን ማን ናቸው ቤልጂየሞቹ ነው በምንድን ነው የሚያዘዟቸው ያሰክሯቸዋል ያበሏቸዋል ያጠጧቸዋል ሐሺሽ እንዲወስዱ ያረጓቸውና ታሪክ ይነግሯቸዋል የጥላቻ ታሪክ ለምን ፓትሪስ ሉሙምባን በአሲድ ማቃጠል እንዳለባቸው ይነግሯቸዋል ጣላተ ነው እንትን እኮ ብሎ ያንተን ቢህር እንዲያርጉ ያንተን ዘር እንዲያርጉ ብሎ ተረተረት ይነግሯል የናወዘ አምሮ አይደለ ይሄ ለማገናዘብ ምንም አቅም የሌለው ለመጠየቅ ምንም አቅም የሌለው አምሮ የስሌቭ ማስተሮቻቸው ያዘዟቸውን ያደርጋሉ that's what አሁን ህዋት ያርጋሉ ስሌቭ ማስተሮቹም ያደርጉት የሚያዙትን ነው ያደርጋሉ ካቅሙ በላይ ስለሆነባቸው አሁን ዳይሬክት ኢንቮልቭ ማድረግ ይፈልጋሉ በቀጥታ ወታደር ይዞ መግባት ይፈልጋሉ ነው ደዛ ያዘጋጁን በጣም ያሳዝናል በዚሁ ምናልባት ወደ ዋናው ነጥቦቻችን ገና አልገባንም አንድ ሁለት ነገሮችን አያይዘናን ሰው የአስዛሪ ይወጣ አንድ ማነው ትላንትና ማታ ይወጣ አንድ አዋጅ አለ አስተኳይ ግዜዋጁ እዝ ያወጣው ወደ አራት ነጥቦች አሉና ከዚህ ጋር አያይዘን የዶክተር ኢሊን የተገኙበት ይሄም የሚጠቅሰው አንደኛው ነጥብ ላይ ስለ ሽግግር መንግስት ማውራት አይቻልም የሚለው ነገር አለ እዚህ አዲስ አበባ ውስጥ ደግሞ ትላንትና የአሜሪካ ኢምባሲ በር ላይ የተፈጸመ እንትን አለ ዩኤን ግቢ ውስጥ ደግሞ የሆነ ድራማ ለመስራት ተሞክሮ ነበርና እነዚህን አያይዘን ከኢትዮጵያን ለማተራመስ በተለይ ደግሞ አዲስ አበባ ላይ ነውጥ ፈጥሮ ያለውን ሰላም ለማደፍረስ ህዋት በጦር ግንባር ያጣ ያለውን ውጤት ባቋራጭ እዚህ ጋር ለማምጣት የተደረገውን ሴራ እስቲ እናውራ በጣም የተገናኙ ወይም ቼን ያረጉ የተሰናሰሉ አካሄዶች ነው የምታዩ ኢሲኤ አንድ ድራማ ተሰራ ያው እነ ሌኒ ገብረ መድህን ደሞ በዙም ሚቲንግ አድርገው ስለሚቀጥለው መንግስት አመሰራረት ሲያወሩ ነበር ከዛ ጋር ተያይዞ በጣም ብዙ ኢንተርናሽናል ኮሚዩኒቲው በተለይ እኔ በጣም ነው የሚገርመኝ ኢትዮጵያን በዚህ ያህል መጥመድ ለምን እንደፈለጉ አንደርስታንድ ያው ኢንተርናሽናል ኮሚዩኒቲው በሙሉ የአሜሪካን እጅ ስራዎች እንደሆኑ መታቀው እንደ በዚህ መጠን ሲረባረቡ ስታይ ነው በዚህ መጠን መራ እንግዲህ አየርላንድ ኤምባሲ ያደረገውን አይታል ስለ አየርላንድ ኤምባሲ ብዙ ጊዜ ስናወራ ነበርና እኔ it was too late ነው ማለት ግን አሁንም ቢሆን ያርምጃ መወሰዱ ጥሩ ነው እኔ ግን ኤምባሲ እስከ መዝጋትምና ከሀገር እስከ ማባረር ቢደርስ መንግስት ደስ ይለኛል 7 ቀን ተሰጥቷቸዋል እንግዲህ አይ ዶንት ኖ 24 hours ራሱ መቆየት ያለባቸው ሲያጠፉ ከኖሩት አንጻር አይደል መንግስት የማይፈቅደውን የኮሚኒኬሽን መሳሪያ ይዘው ነው የተገኙት አንዳንድ የሚገርምህ ኤምባሲ አካባቢ ያሉ ለምሳሌ አሁን ምን ልበልህ ኤምባሲው አካባቢ የመንግስት ተቋማት ያሉባቸው ኤምባሲዎች በጣም የሚሰሩትን ክፋትና ተንኮል ስለሚያውቁ መንግስት ሊከታተለን ይችላል በሚል ፍርሃት ውስጥ አሉ ኢቭን አሁን የምትሰማውና የምታየው ነገር በአብዛኛው ኢንተርናሽናል ኮሚዩኒቲው ምን ያህል ከአሜሪካን መንግስት ጋር እጅና ጓንት ሆኖ እንደሚሰራ በየአካባቢው ማረጋገጫ ማግኘት ይችላል ተቃውሞ ሰልፎቹ በእንግዲህ ከአሜሪካ መጀመሪያ ምንድነው የሆነው መሰለ የነ ሌኒ ገብረ መድህን ዲስከሽን የዙም ዲስከሽን መቼ ነው የሆነው መሰለ 4 ቀን 5 ቀን በፊት ነው 2 ሰዓት የሚፈጅ የዙም ዲስከሽን ነውና ሙሉ በሙሉ ነው የተከታተልኩት ሚቲንጉን ኮኦርዲኔት ያደረገችው ዶክተር ሌኒ ነች እንደምታውቃት ዶክተር ሌኒ በዩናይትድ ኔሽን ውስጥ አሁን አንድ ፖዚሽን ይዛ ያውም ዶክተር አብይ ማን ነው ጠቅላይ ሚኒስትር አብይ ነው ለዚህ ቦታ ኖሚኔት ያደረጋት ታስታውስ እንደሆነ አንድ ቦታ ላይ የጠቅላይ ሚኒስትር አብይ ፎቶ ያለበት ቲሸርት በመልመስ ሁሉ ታይታለች
ምን ያህል እስስት የሆነ ፐርሰናሊቲ እንደሆነ እኔ በቃ መገም ሰው ብዙ ጊዜ ሲማር ሪዝነብል ራሽናል ይሆናል በያምናሉ። በዚህ ነው እኔ አንዳንዴ ትምርት ማይቀይረው ተፈጥሮ ብዬ ማስበው ዘወረስ ዘረኝነት ይመስለኛል። እና ይሄ አይ ዶንት ኖ ሆዳምነት ልትለው ትችላለህ ከመታገኙ ጥቅምና አድቫንቴጅ ጋር እንግዲህ ስለሷ ሲትዩ መታከውነ በመለዘ ዜናዊ ጥያቄ ነው ወደ ኢትዮጵያ ፖለቲካና ኢኮኖሚ የተቀላቀለችው ከመጡ በኋላ እንግዲህ እኔ ብዙ ጊዜ ታስተውስ እንደሆነ እናገራለሁ እንደዚህ አይነት ነገር ምንድነው ምለው ህዋህት እንደ ድርጅት ቢጠፋ እንኳን የህዋት አስተሳሰብ ከዚች ሀገር እንድጠፋ አጠቃላይ ጄነሬሽን የሚጠይቅ የትምርት ስርዓት ለውጥ ያስፈልጋል። rational and reasonable and human and the tone የሚያረግ ዘረኝነቱ ቀርቶ ኢምክንያታዊነቱ ቀርቶ በሰውነትህ ልክ በመታቆ በእውቀትህና በጥበብ ተታገዘ human የሆነ አስተሳሰብ ዴቨሎፕ ለማድረግ generation ያስፈልገናል ላለው አንድ generation expire አርጓል already አሮን ምናልባትም ሁለት ልጅ እኔ ሞሮለስ የደርግ ዘመን ሰው ነኝ ከዛ በኋላ በመጣው የህዋት እንትን ያንሃላል ተበረጃለሁ ብዬ አላስብም። ኢትዮጵያን ስለ ሀገር ፍቅር ነው ምናወራው። ከዛ በኋላ እንግዲህ 28 አመት ህዋት መራሹ ያድግችን ሀገር ሲያስተዳድር ተለቁ ጥፋት ብዙ ጊዜ ደጋግመን ያወራናት ምንድነው ተለቁ ጥፋት እዚህ ሀገር ላይ የተደረገው ንብረት መዝረፍ ይሄ ጦርነት ምናምን ሰርቫይቭ እናረጋለን ከነሱ ምክንያቱም ጦርነትም ሲያልቅ ሲያከትም ትማርበትና በሚቀጥለው እንዳይደገም የተዘረፈም ንብረት ካለ ፕሮዳክቲቭ ሶሳይቲስ ካለ ግዜ ድረስ ምርታማ የሆነ ማህበረሰብ እስከገነባን ድረስ የጠፋ ንብረት ይመለሳል። ከሁሉም ዴንጀሮስ የጠፋ ጄነሬሽን የጠፋ ትውልድ ነው መመለስም አትችለው ሞቶ ካላለቀ በስተቀር ተጣሞ የበቀለ ተጣሞ ያደገ ባህር ዛፍ ካረጀ በኋላ ምንም አታረጉ ቆርጠ መጣል። ይሄን ጄነሬሽን በምንም አይነት ልፋትና ድካም መቀየር ከባድ ነው። ለምን እንግዲህ አንድ የትምህርት ጥራታችን የወረደ ነው በጣም የወረደ ነው መወረድ አይገልጸው አይ ዶንት ኖ ዚስ ዴይስ ሶሻል ሚዲያ ላይ ሲተላለፍ ወይስ በአጋጥሞ ከሆነ ዩኒቨርሲቲ ተመርቆ የሚወጣ ሰውዬ ራሱን እንኳን በትክክል መግለጽ የማይችል ሰው ብዙ ሰው ነው ያፈራችሁ እቺ ሀገር ከዩኒቨርሲቲ ምንድነው ብዙዎቹ ተምሮ የወጡት ዘረኝነት ነው። እኛና እነዚያ የሚለውን ግሩፕ ነው አእምሮ ውስጥ ሰርቶ የወጣው ከዩኒቨርሲቲ የሚወጣ ብዙ ትውልድ ካየ በጣም ነው የምትደነግጠው። ሶ የህዋት ስኬት ምለው እሱን ነው። እና የትምህርት ስርዓታችን እጅግ በጣም ከመበላሸቱ የተነሳ እንደነ እሌኒ ገብረ መድን ያሉ ለትራይባል ሜንታሊስት አእምሯቸው በዘረኝነት እኔ ሴንስ መሰለ ሌኒ ገብረ መድን የተወለደችው ደቡብ ነው እንግዲህ ታሪኳን እንደሚለው ግን ከትግራዮች በላይ ህዋት ሆና ቁጭ አለች ሴትዮ ነች። እንደሱ አይነት ብዙ ሰዎች አሉ በመላው ዓለም ዲያስፖራው ላይ ዓለም ላይ አሉ አገር ውስጥም አሉ ከህዋት በላይ ህዋት የሆኑ ሰዎች አሉ። ጌታቸው ረዳ የትግራይ ተወላጅ አይደለም በነገራችን ላይ ግን ከትግራይ ተወላጆች በላይ ህዋት ነው እሱ ይያልኩ ብዙ ሰው መጥራት ይችላል ወይራስ ደግሞ እንደ ሄር ሜል አረጋው የነሰው ታያለ የትግራይ ተወላጅ ሆነ ሂዩማን ይሆነች ሰው ማለት ልክ ብርሃንን ከጨለማ መለየት በሚያስችል ያእምሮ ለልና ስለሆነች ይገባታል ዋትስ ጎይን ኦን። እና አንድም ይሆነች ሴት በቅርብ ቀን ሳይ ነበር ቲፒኤልኤፍ ለትግራይ ተወላጅ ሆነ ቲፒኤልኤፍ ለትግራይ ህዝብና ለትግራይ ክልል መሞት መውደም ሶል ሪስፖንሲቢሊቲ መውሰድ አለበት ብላ አደባባይ ወጣች ሴት አለች። ዞሮ ዞሮ አሁን ለኒ ገብረ መድን ኮርዲኔት ያደረገችው የዚህ በቀደሙ የቪዲዮ ኮንፈረንስ በጣም በሚያስደነግጥ ሁኔታ ዋይት ሃውስ ድረስ የሚከተል ቼን ያለው ነው። ጄፍ ፒርስ የሚባል የካናዳ ኢትዮጵያ ማለት ነው የካናዳዊ ጋዜጠኛ አለ በኢትዮጵያ ጉዳይ ላይ ብዙ ጊዜ ብዙ ያገባኛል ይመለከተኛል የሚል አቋም ይዞ የሚጽፍ ሰው ነው። ቬሪ ፖዚቲቭ ነው። very positive in a sense እውነትን ለማወቅ እውነትን ለማግኘት በጣም የሚደክም ጋዜጠኛ ነው። እኔ በግል መከታተለው ሰው ነው። ከዚህ በፊት ታስተውስ እንደሆነ UN ውስጥ የሆነ ሚቲንግ ዲስከሽን ሲደረግ ስለ ትግራይ ስለ ተፈጠረ ቀውስ በድብቅ ያወሩ የነበሩ ሰዎች
እና ደግሞ ፎልስ ኢንፎርሜሽን ያሰራጩ የነበሩ ሰዎች መሃል በድብቅ የተቀረጸ ድምጽ አፈትልኮ እንዲወጣ አድርጓል ተብሎ ትልቅ ኢሹ የሆነበት ጊዜ ነበር። አሁንም ይሄንን ቪዲዮ ኮንፈረንስ በምን እንግዲህ አይ ዶንት ኖ እንዳገኘው ጋድ ኖስ ግን ፖስት አድርጎት ነበር። 2 ሰዓት ነው የሚወስደው። ቅድም እንዳልኩ ስብሰባውን ያዘጋጀችው ኤሌኒ ገብረ መድነች ዶክተር ኤሌኒ ከዛ ፕሮፌሰር ይሳቅ ናቸው። ተመልከት እኔ እንደዚህ ተሳስብ ነበር በቀደም ፕሮፌሰር ይሳቅና ኃይሌ ገብረስላሴ ታስተውስ እንደሆነ ያድግን ከቅንጅት ጋር ለማስተረቅ እንትን ድረስ ሄደው ነበር እስር ቤት ምናምን ተመላልሰዋል። በወቅቱ በተለየ ቅንጅት ታሳሪዎችን ለማግባባት ቃጥ እንትን እንዲሉ ነው ማለት ያው ህዋህቶች ክፎች በመሆናቸው ይቅርታ ጠይቀው ይውጡ ነው የሚሉት። ባላጠፉት ጥፋት አይደለም ያጠፉት ጥፋት ነው የጠፋባቸው። እንየት ግን ለጠፋባቸው ጥፋት ራሳቸው እንደገና ተበድለውም ይቅርታም እንዲጠይቁ ያስማሙ የነበሩት እኚህ ፕሮፌሰር ናቸው። በኋላ ላይ እንደውም አይ ቲንክ ፕሮፌሰር ብርሃኑ መሰለኝ ወግዱ ከፊቴ ያለ እንዳን በቃ ሽምግልና አርክሳቸዋል በሚል ሪጀክት አድርጓቸዋል። በጣም የገረመኝ እሳቸው ሰውዬ ያሉበትን አቋምና እንደ ሽማግሌ ነው። ኃይሌ ገብረስላሴ ዛሬ ላይ ያለበትን አቋም ተመልከት። ኃይሌ የዘመተ ነው። ኃይሌ ኢትዮጵያን ሴቭ ለማድረግ ሀብት ንብረቱን ጥሎ አይደል ዘምታለው ይያለ ነው። እንግዲህ ኃይሌ ህልውናው ኢትዮጵያ ነች you know በሱ ሌቭል ያለ ሰው ሀብት ንብረት ሊያፈራ ይቻለው because of ኢትዮጵያ ነው። ይሄንን ነው እሱ የሚያምነው። that's why አስፈላጊ ከሆነ ጦር ሜዳም ድረስ እገኛለሁ የሚለው። ብዙዎች አሁን እሱንም ቀደም ፕራይም ሚኒስትሩ እንዴት ይዘምታሉ ከሚለው እኩል አነጋገር የሆነው የኃይሌ ገብረስላሴ መዝመት ነው። በውጭ ሚዲያዎች በመናምን እየተወራ ነው። ግን ለብዙዎች የውጭ ሚዲያዎች ደግሞ ምን አይነት ኮንፈርሜሽን ሰጥቷል መሰለ ጀስት ኮዝ እንደሆነ። ይሄ እንግዲህ ተመልከት እነ ታማኝ ከውጭ ሀገር መጥተዋል እናምን ትልልቅ ፌመስ ሰዎች ወደ ሀገር ገብተዋል ንዋጋለን ብሎ ይሄ ለምራባውያን ዘፒክ ብሎ እንዴት ነው ዲያስፖራዎች እንደዚህ ተጽኖ ፈጣሪ ሰዎች በጦርነቱ ያመኑት? ስለዚህ it must be a just cause ብሎ ነው የሚያስቡት አይደል? የፍትህ ጥያቄ ቢሆን ነው ሁሉንም ሰው እንደዚህ ያሰባሰበው ብሎ ነው የሚያምኑት። እና ትልቁ የጠቅላይ ሚኒስትሩ መዝመት እንግዲህ ምን ያህል ድራይቭ እንዳረገ በዚህ መገንዘብ ይችላል። ዘን አሁን ወደ ፕሮፌሰር እንትና ስመጣልህ ይሳቅ very shrewd ሆነ እንትናቸው ራሱ ታያዋለህ ሲናገሩ ቪዲዮን ካጋጠመ ብታይ በጣም ትረዳዋልና shrewd በሆነ approach ሌላ መንግስት ስለመመስረት ነው discuss እንዲደረግ የተፈለገው። ዋናው ደግሞ የዲስከሽኑ መሪ ወይም ደግሞ ሁሉም ሰዎች ይጠይቁት የነበረው ስብሰባው ላይ ማንማን ተገኝቷል መሰለ ያው ዶክተር ሌኒ አዘጋጅ ነች ፕሮፌሰር ይሳቅ እንደምንድነው ሞዴሬተር ናቸው ከዛ ብርሃነ ገብረ ክርስቶስ አምባሳደር ብርሃነ ገብረ ክርስቶስ አለበት ከዚህ በፊት ስለሰው እየተናገረ ያቃለው በዚሁ ሚዲያ ላይ ዘወረስት ሽሩድ ዘረኛ የሆነ ሰው ነው በተፈጥሮ እሱ አለበት ከዛ በኋላ አምባሳደር ዶናልድ ያማማቱ የሚባል በአሜሪካ ኤምባሲ አምባሳደር የነበረ አሁን ሶማሌ ውስጥ አምባሳደር ነው ቪኪ ሄድልስተን 97 ላይ ቅንጅት አሸንፎ እንትን ፓርላማ ግቦ አትግቦ አይነት ክርክር ላይ ኃይለኛ ሽሩድ የሆነች በደንብ ማቃት እንትን ነው ኢህአዴግ እንዲያሸንፍ ከፍተኛ ሄልፕ ርዳታ ያደረጉ ሰዎች ናቸው። ቪኪ ሄድልስተን የምትባሉ እሷ ነበረችበት። ከዛ የአውሮፓ ዩኒየን አምባሳደር የነበረው ቲም ክላርክ ነበረ። እንግዲህ ማጅን በሙሉ ከአምባሳደርነት ከዚህ ሀገር ወጥተዋል ሌላ ቦታ ነው ያሉት። እኔ ግን ኢትዮጵያ ላይ የደሎት ነው ተሰብስቦና አምባሳደር ብርሃነ ገብረ ክርስቶስ እንደምታውቀው ይሄ አሜሪካ የተፈጠረው አንድ የኡበር ድራይቨሮች መንግስት ተመስርቶ ያለ የነሱ ካይንድ ኦፍ ያው ትራንዚሽናል የሽግግር መንግስት እናዋቅራለን ነው የዛ ሄድ ኦፍ ዛ ትራንዚሽናል ጋቨርንመንት ነው የዛ የሽግግር መንግስት ሜቢ ከተሳካላችሁ ኢትዮጵያ መሪ ሊሆን የሚችልበት እሱ ነው ብርሃነ ገብረ ክርስቶስ ማለት ነው። ሶ አሁን እሱ እዛች ጋር የሚነጋገረው እውነትን ተመስርቶና እውነትን ተንተርሶ በመድር ላይ ያለውን ተጨባጭ ነገር ምናምን ገምግሞ አይደለም በቃ ፕሬዚደንት ለመሆን ያገር መሪ ለመሆን ራሱን አዘጋጅቶ ነው የሚያወራው። ከዛ በጣም የሚያስቀህ ነገር እንደውም ንግግራቸው ላይ ሲያወሩ ያሳቀኝ አንድ እንትን ከሌሎች ጉዳዩ ይመለከታቸዋል ከሚል ከማንኛውም ፓርቲ ጋር ለመነጋገር ሬዲ ነን
ከፒፒ ማለት ፕሮስፐሪቲ ፓርቲ ጋር ግን ያው ጦርነት ስለመረጠ ወደኛ ድርሻ የለም አይነት ነገር ነው የሚናገረው እና ዳንዳንዴ አዎ ከዛ ዶክተር ለኔ አሁን ይቅርታ ጠይቀኝ ምንድነው ሚስ አንደርስታንድ ተደርጋለው ምናምን አይነት ወሬ አውርታለች እንዴት ነው ሚስ አንደርስታንድ እንደደረግ እኔ የሰማሁት ነገር የአቢ መውደቅ የአቢ መንግስት ወይም የጠቅላይ ሚኒስትር አቢ የሚመራው መንግስት መውረድ እንዳለበትና ከዛ በኋላ ምን አይነት ማርሻል ፕላን አላችሁ ነው መጥለው ለብርሃነ ገብረ ክርስቶስ ምን አይነት ማርሻል ፕላን ማለት ነው ማለት መሰለ የአቢ መንግስት መውደቁ ተረጋግጧል ይወድቃል ማለት ነው እሱ ሲወድቅ ምን አይነት ማርሻል ፕላን አዘጋጅታችኋል ያገሪቱን ኢኮኖሚና ምናምን አረጋግቶ አገሪቷን ወደ ሰላም ለማምጣት ምንድነው ያቀዳችሁት ብላ ነው የምጠይቀው እንዴት ነው እንደዚህ የምጠይቀውና ሚስ አንደርስታንድ ተደረኩ ብላ ደሞ ዘ ሰርፕራይዚንግ ፓርት ከዛ በፊት በነበረ ጊዜ ቤቴ ያለ እንትን ተፈተሽ ተበረበርኩ አይነት ከሳ አቀባለች ማንኛውም ኢትዮጵያዊ መበርበር ካለበት ይበረበራል ስፔሻሊ ደሞ በሷ ሌቭል ያለ ሰው በሷ ደረጃ ያለ ሰው መበርበሩን መደገፍ ነው ያለባት አይደል ለምን ተበረበረ ብላ አይደለም ማማረር ያለባት ለምን ያስተኳይ ጊዜ አዋጅ ላይ ነን በየቀኑ የምትሰማው በዚህ ቦታና በዚህ ጊዜ እንደ አይነት የጦር መሳሪያ ከማቹ ሰዎች የናል ህገ ወጥ ብር ያጠራቀሙ ሰዎች እንደ አይነት ፈንጂ እና ተቀጣጣይ ነገሮችን ያጠራቀሙ ሰዎች ተይዘዋል ተበርብረዋል ተፈተሽዋል ለፍርድ ይቀርባሉ እየተባለ ነው what is the difference when it comes to her ምን ከበፊቱ መንግስት አመራሮች ጋር ጥብቅ ቁርኝት የነበራት እንዲሁም የኢኮኖሚካሊም ሌሎቹ ተጠቃሚ እንዲሆኑ ባይ ዘ ወይ ሴክስ ላይ ነው አይደለ ሲሰራ አ በጣም ብዙ አዳዲስ አብታሞች እንዲፈጠሩ ማለት የታቀደ አብታም እንዲሆኑ የተፈለጉ ሰዎች ማለት ነው ጀርሻ ላይ ለሚቴክ ነው አይደለ ያስረከበችው እንትኑ ኤን ወይ ያ ያ ሴክስ ብዙዎች በሚያውቁት በምንድነው በንቅዘት የታወቀ ነበር ከገብሬ ላይ እንግዲህ የእንትኑ ዌርሃውስ ማለት ኮን የሚቴክ ዌርሃውስ ብለው በቃ እህል ከየቦታው ተሰብስቦ ቅባት እህልና ጥራጥሬ እና ቡና እናም ተሰብስቦ ይመጣል ስታንዳርድ ይወጣላትና ታጫርታለች የሚፈልጓቸው ሰዎች አሉ እነሱ እንዲያሸንፉ ይደረጋል እንዳልከው ባልተጠበቀው ሁኔታ ብዙ ሀብታም ያፈራች ሴት ነች very corrupt በኋላ እኔ ይገርመኝ ነበር እኔ ቅድም ባልኩ ሁኔታ ህወሓት እንደ ድርጅት ቢከስም እንኳን ቢወድቅ እንኳን ሜንታሊቲው አለ አስተሳሰቡ አለ ከዚህ በፊት ደጋግመን እንዳልነው ነው 70% ብልጽግና ላይ ያሉ ሰዎች one way or another በህወሓት መራሹ ኢህአዴግ ተመልምለው ሰልጥነው ምናምን የመጡ ሰዎች ናቸው they think that there is some certain way የኢህአዴግ መንገድ የሚባል መንገድ አላቸው ስራ የሚያስፈጽሙበት ለዚህ ነው ጄነሬሽን ይጠይቃል ምንለው በትምርት ካልሆነ ማጥቀይራቸው ዘረኞች አሉ በትምርት ካልሆነ ማጥቀይራቸው ሙሰኞች አሉ የነቀዙ ሰዎች አሉ እንዳይማሩ አርጅተዋል ቅድም እንዳልነው ነው ግንድ ተጣሞ ካደገ በኋላ ተመልሰው ሶ አሁን ይሄንን ነገር ማስተካከል የሚቻለው በሌላ የትምርት ፖሊሲና በሌላ ጄነሬሽን ግንባታ ነው የትውልድ ግንባታ ነው የሚስተካከለው ዞሮ ዞሮ እሷ የመራች ምንድ ኮርዲኔት ያደረገችው ይሄ ግሩፕ ትልቁ አላማው ምን መሰለ የአብይን መንግስት የጠቅላይ ሚኒስትር አብይን መንግስት መጣልና አዲስ የሽግግር መንግስት መመስረት ነው ፕሮፌሰር ይሳቅ ተራ በተራ ነው ከሌ ከሌ ተናገሩ ይያሉ የሚያናግሩትና ያንዳንዶቹን አስተዋውሳለሁ ለምሳሌ ቲም ክላርክ የሚባለው የኢዩ አምባሳደር አብይ ከጠመንጃ ውጪ ሌላ ነገር የሚያስብ ሰው አይደለም አይነት ጠቅላይ ሚኒስትራችንን ዝቅ ለማድረግ ዶናልድ ያማማቶ የሚባለው ሰውዬ አብይ አዳምጥም ሰው አይሰማም የሚባለውን አይሰማም እስከማለት ደርሷል ሪሊ እነሱ ናቸው አብይ እንዲሰማቸው የሚፈልጉት ወይስ እነሱ ናቸው መስማት ያለባቸው የሚባሉትን እንግዲህ ክሊርሊ የአሜሪካ መንግስት ባለው አቅም ሁሉ ከህወሓት ጋር ተሰልፏል ባለው አቅም ሁሉ ዓለም አቀፉ ማህበረሰብ ከኢትዮጵያ በተቃራኒ እንዲሰለፍ አድርገዋል አሁን ዘ ኦንሊ ዶው ድጋፍ ምናገኘው እነ ቻይና ረሻድ እነ ህንድ እነ ቱርክ ምናምን ናቸው እና አሁን ደግሞ የአፍሪካ ጥቁር ህዝቦች ችግሩ ወይም ደግሞ የኢትዮጵያ ጦርነት ምን አይነት ጦርነት ነው ለበደብ እየተረዱ ነው ደጋግመን እንዳልነው ነው ጦርነቱ በኢትዮጵያ መንግስትና በህዋት አይደለም ጦርነቱ በኢትዮጵያና ኢትዮጵያ እንግዲህ አፍሪካን ወክላ ማለት እና በአውሮፓውያን መካከል ይሄንን በጣም አንደርስታንድ
አድርጓል ነው ሞር የሚለው ሙቭመንት ራሱ በጣም ብዙ ኢንተርናሽናል ይሆነ መጣው ነው ሞር ኢትዮጵያ ላይ ብቻ አይደለም በማንኛውም መልክ እንግዲህ ኮሎኒያሊዝም በለው ኒዮ ኮሎኒያሊዝም ይሄ በኢኮኖሚ ባርነት ስር ያሉ በሙሉ ተባብሮ ሊቆሙ የሚገባበት ጊዜ ነው አንድ ላይ እንዲሆኑ ማለት ነውና እነዚህ ሰዎች they're doing their best የኢትዮጵያን መንግስት በተለይ ባቢ በጠቅላይ ሚኒስትር አብይ የሚመራውን መንግስት መጣል ፕራዮሪቲያቸው አድርገውት ነው ይሄንን የዙም ስብሰባ ያደረጉት የኢንተርኔት ሚቲንግ ያደረጉት እና ስብሰባው ላይ በአብዛኛው ያንጸባረቋቸው ሐሳቦች በሙሉ ሁለት ሰዓት የሚፈጅ ስብሰባ ነው ብያለሁ አይደል በሙሉ ጠቅለለ ስታመጣው የጠቅላይ ሚኒስትር አብይን መንግስት እንዴት መጣል እንደሚቻልና በዛ ምትክ ጊዜያዊ የሽግግር መንግስት እንዴት እንደሚቋቋም ጊዜያዊ የሽግግር መንግስቱ በማን እንደሚመራ አምባሳደር ብርሃነ ገብረ ክርስቶስ የሚባለው ሰውዬ ብሪፍ ሲያረጋቸው ነው የምትሰማው ሌሎችን ማለት ነው እነዛ ሰዎች ደግሞ ልክ part of this process ራሳቸውን የዚህ ሂደት ባለድርሻ አድርገው ያቀረቡ ሰዎች ናቸው የውጭ ሀገር አምባሳደሮች የአሜሪካ የፈረንሳይ የአውሮፓ ህብረት እዛ ስብሰባ ላይ ተገኝተዋል ከዛ ውጭ ደግሞ ያው በእኛ ወገን ደግሞ ካህዲዎቹ ማለት ነው እኔ ትሬቸር ይሄ በጣም በወንጀል የሚያስጠይቅ ክህደት ነው የአገር ክህደት ነው የፈጸሙት የኢትዮጵያ መንግስት በዛ አይን እንደሚያየው እርግጠኛ ነኝ በአገር ክህደት የሚታይ ሴራ ነው ልክ ከዚህ ከእንትኑ ማይዶ ነው ጥያቄን በትክክል ከመለስኩት ወደዚህ ኢሲኤ ደግሞ እንትን መምጣት እንችላለን ዘ ቬሪ ኔክስት ዴይ ደግሞ የሆነ ሌላ ታሪክ አለ ያኛውን ጥያቄ በትክክል መለስኩት መስለ ኦኬ so easy ደግሞ ምን ተፈጠረ ልክ በዚህ ጊዜ እርግጠኛ ነኝ ድሪል የሚመስል ነገር ነው ነገሩ አጀማመሩ ድሪል ምን መሰለ አሁን ለምሳሌ የኢትዮጵያ አንድ ተቋም እንወሰድን በላየር መንገድ እሳት ቢነሳ የኢትዮጵያ እሳት አደጋ መከላከል በምን ፍጥነትና በምን ሁኔታ ሊደርስ ይችላል የሚል አንድ ጊዜ የሆነ ሙከራ ተደርጎ ነበር እንደውም አዲስ አበባ ከተማ ተረብሻ ነበር አይደል ላይክ ዘ ሆል የእሳት አደጋ መኪናዎች ወደ ቦሌ ኢንተርናሽናል ኤርፖርት ድራይቭ እንዲደረጉ ተደረገ ላይክ ሰው አይነገረው የእውነት እንዲመስል ይደረጋልና ልምምድ ነው የሚያደርጉት ትራፊኩ እንዴት ማኔጅ እናደርጋለን እሳት ቢነሳ እንግዲህ እሳት ለማጥፋት ወደ ኤርፖርት ስቴድ ማለት ነው ከአቅራቢያ ካሉ እሳት አደጋ ጣቢያዎች መኪናዎች በምን ፍጥነት ይደርሳሉ ሲሄዱ ሊያጋጥማቸው የሚችል እንቅፋት ይኖራል ወይ ትራንስፖርቱን እንዴት ማኔጅ እናደርጋለን እግረኛውን እንዴት ማኔጅ እናደርጋለን ይላሉ እዛ ከደረሱ በኋላ ደግሞ እሳቱን እንዴት ነው እናጠፋው ልምምድ ይደረጋል የእውነት ከመሆኑ በፊት ቢሆን እንዴት ነው ሪስፖንድ እናረጋው የሚለውን ለማጥናት ድሪል ይደረጋል ብዙ ጊዜ ትልልቅ የመንግስት ተቋማት እንደሱ አይነት ነገር ያደርጋሉ ሶ ኢሲኤ የተፈጠረው ድሪል የሚመስል ነገር ነው ምንድነው ድሪል የሚመስል ልክ ኢትዮጵያ ውስጥ አዲስ አበባ ውስጥ ረብሻው ይፈጠራል አይቀርም ብለው አምነዋል ማለት ነው ሲፈጠር እንዴት ነው እናደርገው አይነት የራሳቸውን ስታፍ ሰብስቦ ድራማ ነው የሚያሰሯቸው ሶ ኢሲኤ ቪዲዮን አጋጥሞ ከሆነ ምንድነው ያደረጉት የእንግዳ መቀበያ ድንኳናቸው ስር ሰዎች ሰብስቦ አስቀምጠዋል ከውጭ ደግሞ መፈክር ጽፈው ምናምን አዘጋጅተዋል ከውስጥ የኢሲኤ ሰራተኞች እና ያን መፈክር አምጥተው ለነዚህ ሰጧቸዋል አዚፍ እነዚህ ሰዎች ልክ የተቃውሞ ሰልፍ ለማድረግ መፈክር አንግበው ይወጡ ለማስመሰል ማለት እና በር መጥተው እንዲደበድቡ በያዙት ዱላ በሩን ይደበድባሉ ሴኩሪቲዎቹን ያስፈራራሉ ከዛ በር ሰብሮ ይገባሉ ማለት ነው ያኔ እንዴት ነው ሪስፖንድ የምናረገው ነው የሚመስለው ድሪል ነው የሚመስለው እኔ ግን መፈራው በዛ ልክ ባናየው ጥሩ ነው ቪዲዮ ሊቀረጹ ከዛ ደግሞ ለዩኤን እና ለሌሎች እንትን ይሄው በዚህ ቀንና በዚህ ሰዓት የአዲስ አበባ እንትን ረበሹ ቢሳካላቸው ኤክስፖዝ ባይደረግ ኢቭን ሪል ነገር አርገውም ሊያሰራጩ ድራማ ይሰሩበት ኦብቪየስሊ ለማሰላ አሁን እንደምትሰማው ነው አሜሪካ ዜጎቿን ውጡ ይያለች ነው የፈረንሳይ መንግስት ብሏል ዩኤን ብሏል ምናምን ብሏል ሰጣለሁ ምን ብለው ሊያሳምኗቸው ነው ምንም ነገር እኮ ካልተፈጠረ ያፍራሉ እነዚህ ሰዎች በቀደም ቴዲ አንድ ጥሩ ጆክ ሲነግረኝ ነበር እንትና ዲያቆን ዳንኤል ክብረት አለው ብሎ ሶዮ በህልሜ ቤት ሲቃጠል አይቻለሁ ብሎ ቢጠብቅ ቤት አልቃጠል ሲለው የራሱን ቤት ለኮሶ እና ከዛ ሰፈሩ ሲቃጠል ለማየት ነው አሜሪካ እንደሱ ነው ያሁን ያርገቻለች እንዲ ብዬ ነበር የምትለው ነገር ሁሉ አልሆነላት ዜጎቹ ውጡ አለች አልወጡ አዲስ አበባ ልትከበብ ነው በዊዝን ዴይስ አዲስ አበባ በቲፒኤልኤፍ ስር ተወድቃለች አሉ አልወደቀች ሶ ይሆናል የሚሉት ነገር ሁሉ አልሳካላቸው አሁን ምንድነው ማድረግ የሚፈልጉት ራሳቸው ያረጉታል ማይቀር ነው አሁን ይሄን ድራማ ይሰራሉ ወዜጎቻችን አደጋ ላይ ነው ስለዚህ ከጅቡቲ ጦር ይግባ
ኤምባሲውን ለመከላከል ምናምን እኔ የኢትዮጵያ መንግስት እንደው እንደ እንትን ከፈራችሁ just get out ቢላችሁ ውጡና ሰላም ሲሆን ተመለሳላችሁ አሁን ውጡ ምንም አይነት የጦር ሄሊኮፕተር ወር ባየር ላይ የሚመጣ ምንም ነገር አንቀበልም መባል አለባቸው አምሹር መንግስትም እንደዛ ነው የሚላቸው ግን ዞሮ ዞሮ ሁሉ ነገር ወደዛች እንግዲህ አልሳካ ካለ ራሳቸው ለማቃጠል እቺን ሀገር ራሳቸው ለመረበሽ አንድ የውጪ ጋዜጠኛ ነው አሁን ስሙን አላስኩትም እና ፌስቡክ ላይ ምን ብሏል the only terrorist I have observed in Addis is the US embassy in Addis ብሏል he is right ብቸኛው የኢትዮጵያን ህዝብ እና በኢትዮጵያ አዲስ አበባ የሚኖሩትን የውጪ ዲፕሎማቶች ቴሮራይዝ እያደረገ ያለው የአሜሪካን ኤምባሲ ራሱ ነው ምንም ነገር ሳይፈጠር አሁን ብዙ የውጪ ትምህርት ቤቶች እንደነ ሊሴ ገብረ ሊሴ ትምህርት ቤት ተዘግቷል ትምህርት አቁመዋል በኢንተርናሽናል ትምህርት ቤቶች እኮ አሁን በመንግስት ትምህርት ሚኒስቴር ማስጠንቀቂያ ሰጥቷል ያስመለሳቸው አሉ ብዙ ዘግተው ነበር ምንም የተፈጠረ ቴሮራይዝ ማድረግ ከዚህ በላይ ምን አለ ፈንጂ ሊፈነዳ ይችላል አሁን በቀደም መግለጫ አውጥተዋል በህዝብ በሚሰበሰብባቸው አካባቢዎች በተለይ የውጪ ዜጎች የሚያዘውትሯቸው አካባቢ የእንትን አሸባሪ ቡድን ሊያፈነዳ ይችላል ከዚህ በፊትም በያታሉችን ነገር ብዙ ትርጉም አለው አንደኛ ፍቃድ ሰጥቷቸው አላፈንዱ የውጪ ዜጎች የሚገኙበት እንግዲህ ትልልቅ ሆቴሎች ምናምን ማለት ነው ኢንተርናሽናል ሆቴልስ ወይም ዘመናዊ ሬስባር እና ሬስቶራንቶች ምናምን ሊያፈነዳ ይችላል ብሎ ራሱ ስፔኩሌት ማድረግ እንዲያፈነዱ መፍቀድ ነው ከዛ ደግሞ እንዴት ማድረግ እንዳለባቸውም ደግሞ ምናልባት ስልጣን ያሰጧቸው ሰዎች አሏቸው ማለት ነው ኢቭን ለማፈንዳት ሳውን በዚህ ሁኔታ በዚህ ፍተሻ የሚችለው ዶሊ ፐርሰን ብዬ ማስበው እኔ የውጭ ዜጋ ነው ብዬ ነው ማለት የዲፕሎማቲክ መኪኖች መፍቀድ እኔ አሁን part of የአደጋ ጊዜ ኢመርጀንሲ ጊዜ ነው አይደለ ዲፕሎማቲክ ሚሽኖች ኢሚዩኒቲ አላቸው ታቃል አይፈተሹ ስለዚህን እኮ ነው ማለት በራሱ መኪና ላይ ጠምዶ እንትኑን አንድ ሆቴል ሰምዌራ ቁሞት ፍንዳታ አለ አይቤቹ አየርላንድ የግብጽ ኤምባሲ የሱዳን ኤምባሲ እነዚህ አሉ በኢትዮጵያ ጉዳይ ሁሉ ጊዜ አይናቸው ደም የሚለብስ አገሮች አሉ እዚህ ሀገር ኦፕሬት ያደርጋሉ አዘ ዲፕሎማቲክ ሚሽን ሊሆን ይችላል ወይም በሆነ ኤንጂኦ ውስጥ ይውጭ እንዴ ማጠብቀው እኮ ነው አሁን ለምሳሌ የዶክተር ሌኒን ኬዝ ስከታተል አንድ ካገኘሁት ኢንፎርሜሽን አንድ ብሉ ስካይ ነው ምናምን የሚባል እንትን አላቸው የሼር ሆልዲንግ ካምፓኒ አላቸው እንደውም አቶ ዘመዴነ ምናምን የሚባሉት ሰውዬ የዛ እንትን ሼር ሆልደር ናቸው ዛሬ መግለጫ አውጥተዋል ዶክተር ሌኒን በመቃው ሶ ሼር ሆልደሮች ተብለው አንዳንዴ እንደዚህ አይነት ድርጅት ውስጥ ሊስት ከሚደረጉ የውጪ ካምፓኒዎች የውጪ ድርጅቶች ጋር ነገሮችን ስታያይስ ያልጠበቀው እንደው ምንም የፖለቲካ ነገር ውስጥ ይገባል ብለህ ማታስበው አንዳንድ ለምሳሌ ሴቭ ዘ ቺልድረን እንደዚህ አይነት አሻጥረኞች እንትን ሆኖ ታገኛለ ወይም አፊሊየት ሆኖ ታገኛለ ወይም ዳይሬክትሊ ኢንቮልቭ አድርጎ አፊሊየት ማለት ይሄ ምንድነው ከነዛ ጋር ንክክ ያለው አለበለዚያ ደግሞ በቀጥታ ሚቲንግ ላይ የሚገኙ ወይም ደግሞ ግቢያቸውንና ቢሮአቸውን ለእንደዚህ አይነት ነገር የሚጠቀሙ እዛ ነዛ ማይፈተሹ ዲፕሎማቲክ ኢሚዩኒቲ ያላቸው ድርጅቶች ሰላዮችና ቅጥረኛ ወታደሮችን ወደ አዲስ አበባ ሊያስገቡ የሚችሉበት ምንም መንገድ የለም ለምን ሲመጣ ሌላ ታይትልና ሌላ የሥራ ኃላፊነት ይዞ ነው እዚህ ሀገር የሚገባው ከገባ በኋላ ነው ቆም ያጋጥመህ ምንድነው ላልተመደበበት ሥራ ሲንቀሳቀስ ተገኘ ብለህ አሁን አየርላንድ ኤምባሲ በአገሪቱ ህግ የማይፈቀዱ ኮሙኒኬሽን መሳሪያዎች ይዘው ተገኙ ምን ሊያርጉበት ነው ምን አርገውበታል እስካሁን ድረስ እንግዲህ መንግስት ያው ደህንነትና ክትትል ሥራ እንደምታቀው it takes time አመት ሁለት አመት ምክንያቱም 100% እርግጠኛ ባልሆንኩበት ነገር ላይ እርምጃ አትወስድም ቀድሞ ያዘጋጁትስ ነገር ቢኖር አሁን ለሲ አንድ መኪና ቪትስ መኪና ተከራይተው ለማፈንዳት ወይም ለሽብር ተግባር የሚጠቅማቸውን ነገር ጭነውበት የሆነ ቦታ ላይ እኮ ያንን ነገር እኮ አሳባቸው ነው ሌሎች ሀገሮች አድርገውታል እኛ ሀገር ላይ አድርጉም ይችላልበት ነው ምክንያቱም የአሜሪካ ዞሮ ዞሮ ትልቁ ጥረቷ የጠቅላይ ሚኒስትር አብይን መንግስት ማውረድ ነው በቃ ይሄ እንደው መልበል እንደው ስላልተረዳችን ምን አይደለም ተረድታናለች ታቀዋለች ስለዚህ ያለው አማራጭ አብይን ማውረድ ነው ብለው ወስነዋል በቃ አሁን ኢትዮጵያ ውስጥ እና ኢትዮጵያ ከምስራቅ አፍሪካ የሚያዩት ነገር ሁሉ ያበሳጫቸዋል ለዛ ደግሞ ተጠያቂ አርገው ማሰብ የሚፈልጉት ጠቅላይ ሚኒስትር አብይን ነው
ኢሳያስን for the past 20 something years 30 years ሞክረውታል አልቻሉት ሶማሊያውን አሁን አልሸባብ እየላኩ እንትን ይሉበታል አይተ እንደሆነ አሁን አልሸባብ ሞቃዲሾ ውስጥ በመኪና ላይ ተጠመደ ፈንጂ ምና አልሸባብ እንዳይመስል አሜሪካኖች ነው ይሄን የሚያርጉት እኔ እርግጠኛ ሆኜ ነው የምነግረው they can do that አዲስ አበባ ውስጥ እንደሱ አይነት ነገር አያደርጉም በያላስብም so ethiopia securityዎች በዛ ረገድ ትንሽ ኮምጨጭ ማለት ያለበት ይሄ እንደው ያለም አቀፍ ህግ አይጠብቅ ያለም አቀፍ ህጉን ማን ነው የጻፈው እነሱ ናቸው ለምን ፐርፐዝ ነው የሚጽፉት ለነሱ ኢንተረስት ነው why should i care እኔ ያገሬ አሁን በኢትዮጵያ ኮንቴክስት የኢትዮጵያ መንግስት ህግ ነው ማተር የሚያደርገው ያለም አቀፍ ህግ ኦር የዩኤን ህግ በቃ ከኛ ጋር እንዳልሆነ አውቀዋል በእነሱ ህግ ምን ተዳደርበት ምክንያት አይገባኝም ህዋትን አጠፋለው ስትል ህዋትን በህዋት ዘመን በተግባር የዋሉ ህግና ስርዓቶችን ኢግኖር ማድረግ አለብን ህጉ እንዲላል ህጉ እንደዚህ አይፈቅድም እናምን አይደለም አሁን ያገሪቱ ህልውና አደጋ ላይ ነው ኢንተርናሽናል ሎ አይሰራም የሚያገር ውስጥ አይደል ሁልጊዜ የምንድነው የኢመርጀንሲ ምንድነው ያደጋ ጊዜ ህግ ሲወጣ ሌሎች ህጎች በሙሉ ይሻራሉ ስለዚህ ኢንተርናሽናል ሎ አይሰራም መጠረጥረው ከሆነ ዲፕሎማቲክ ሚሽንም ቢሆን አቁመ መፈተሽ ነው አም ሶሪ እንቅስቃሴያቸው መገደብና መከታተል ምናልባት ደግሞ በቀላሉ አሁኑኑ ሊደረግ የሚችል ነገር አለ ከነሱ ጻና ከነሱ ተቋም የሚወጣ ማንኛውም ግለሰብና መኪና ላይ ጥብቅ ክትትል ቢደረግ ምናልባት እነሱ ይሄንን የማድረግ አቅማቸውም ኢንተረስታቸውም ስለሚኑ እነሱ ኢንተረስት አላቸው አንድ ማወቅ ያለብን ነገር መሰለ እኛ እንግዲህ ኢትዮጵያ ውስጥ ምንድነው አሁን ወደ 130 እና 40 ኤምባሲዎች አሉ መሰለኝ አዲስ አበባ ውስጥ ሶ የ130 እና 40 ኤምባሲ እንግዲህ የውጭ ድርጅቶችን እና ሁሉ ጨማመርበት በሙሉ እየተከታተልክ ፈትሻ አትችልም አትዘልቅም ግን still there is a single person or 10 15 ወይም የሆነ ግሩፕ አለ deliberately የሆነ ነገር ሊያደርግ ተዘጋጅቶ እዚህ ሀገር ይገባ እነሱ ለማግኘት ተግድ ሁሉንም መነካካት ሊኖርብህ ነው yes so አሁን ምንድነው ኢትዮጵያ ውስጥ እንግዲህ ከዚህ በላይ ምን ትፈልጋለህ ከዚህ በላይ ሀገር አሁን እዚህ ምንድነው ሸዋሮቢት ድረስ እንደ እንትን እየሮጡ የመጡት እኮ ከኢትዮጵያ መንግስት አቅም ማጣት አይደለም ወይም ከነሱ ጀግንነት አይደለም በምዕራባውያን እየተረዱ ነው በሳተላይት ኢንፎርሜሽን ይደገፋሉ አብሯቸው ቅጥረኛ ወታደሮች ይገባሉ ይሄን ሁሉ ካሰብክ እና አዲስ አበባ ቢገቡ ደግሞ ተመልከት ኦሬዲ እኮ በህቡ የተደረጃ ወቃቀር አላቸው ይሄንን ተስፋ ያደረጉ እነሱ አንድ መስመር ይዘው ወደ አዲስ አበባ ብቻ የማይመጡም ነበር ይሄን ነገር ከትምክት የሆነቸው ነገር ይሄ ነው አዲስ አበባ ከመጡ ተቀብሎ ነገር የሚጨርስላቸው ያቺን መጥቶ ክብሪቷን መጫር ነው የሚፈልጉት አዲስ አበባ ቆም ይመጡት አዲስ አበባን ተቆጣጥሮ ማስተዳደር አይደለም ሸዋሮቢት ገቡ አሁን አዲስ አበባ ውስጥ የሆነ ኔትሴል አላችሁ ኔትወርክ አለ ያ ኔትወርክ አሁን ዝም ብሎ ከመሃል ተነስተው ላይዘምር ይችላል ለምን እነሱ ገቡ እና ተቆጣጥሩ ነው የሚባለው 10 20 ሆነን ጦጦ ጋር እንደው አንድ ከባድ መሳሪያ ጠምዶ ዝም ብሎ አንድ ቀበሌ ላይ ለኩሰው ምናምን መጮ ከጀመረ በየቦታው ነው የሚተኮሰው Yes. They're already there everywhere. By the way, ቅርብ ጊዜ የተያዙ አሉ መመሪያ ሲሰጣቸው አዲስ አበባ ውስጥ ገብተው የሆነ ዩኒፎርም ለብሰው የህዋትን ህዋት ገባች እንዲባል ተኩስ እንዲጀምሩ ወደዚህ ወደ ሰበታ መሰለኝ የተያዙ ሰዎች አሉ። ስለዚህ እንደዚህ አይነትም ስራዎች ሊያረጉ እንደሚችሉ ይታወቃል። ለነሱ የልብ ልብ የሰጣቸው ይሄንን አይነት የጦር ስትራቴጂ ተከትለው እንዲሄዱ ያደረጋቸው የአውሮፓውያንና የአሜሪካኖች ሴራ እንደሆነ ያስታውቃል። ከዚህ ጋር የይዘን አንድ ሁለት ነገሮችን ማንሳት ቅድም አንድ ስናነሳ ኖ ሞር የሚለውን ሙቭመንት አስመልክቶ አንድ በኢትዮጵያ በዚህ ዓለም ላይ መቼም ብዙ ነገሮችን የቀያየሩ ሪቮሉሽኖች እና አመጻዎች ተደርጓል ለምሳሌ የሰራተኞች ቀን ተብሎ የሚከበረው ቀን እንዲመጣ ብዙ ሲጨቆኑ የነበሩ ላባደሩን መብት የሚያስከብር ሙቭመንት ተደርጓ ያቃል ሌላም ትላልቅ አገል ዓለም አቀፍ የሆኑ ነገሮች እና የኒዮ ኮሎኒያሊዝምን ማብቂያ ለማድረግ ኢትዮጵያ አቅሙ አላት በያስባለው ይሄ ኖ ሞር የሚለው ሙቭመንት ለኛ ብቻ ሳይሆን ለአፍሪካውያን ብቻ ሳይሆን በሌላ ያለም መንግስታት በአሜሪካ ጣልቃ ገብነት ህይወታቸው የተመሳቀለባቸው አገራቸው የተፈራረሰችባቸው ብዙ አገራት ተከትለውት ካስከዱት ይሄ ነገር የአሜሪካን በየሌሎች ሀገሮች እየገባች ምታረገውን ጣልቃ ገብነት ማብቂያ የሚያረግበትም ጊዜ ይመስለኛል። ቅድም አሁን ያነሳዋለን ፍራንስ ማን ነው እዚህ ላይ ዲስከስ ያላረግነው ከሆነ በዚሁም እንድታነሳው ነው። ሁለት ሀገራት ራሳቸውን ከኔቶ ወይም ከአሜሪካ ጥቃት ለመከላከል የጦር ልምምድ እያደረጉ ያሉ ቻይናና ራሻ ነው። ስለዚህ ይሄ ነገሮች ተቀናጅተው የአሜሪካ የመጨረሻው ሊሆን የሚችልበት ኖ ሞር ግሎባል ሙቭመንት ሆኗል አሁን ዓለም አቀፍ ንቅናቄ ሆኗል።